Dear brothers and sisters in Islam and humanity, Assalamu alaikum wa rahmatullahi wa barakatuh. May the peace, mercy, and blessings of Allah subhanahu wa ta'ala. ود مسلم ود موچناتوچ السلام عليكم ورحمة الله وبركاته بمالت يا الله سبحانه وتعالى سلام ازنتنا بركت بهولاچوم لا انديون ممن يلاچو اني يوسف تشيمبرز يزي بروغرام اقرابيني بزاريو رمضان كدكتور زاكير غار بتسنيو بروغراماچن صومن يميابلاچو درگيتوچ بميرئس كدكتور زاكير غار انوياياله دكتور زاكير السلام عليكم ورحمة الله وبركاته وعليكم السلام ورحمة الله وبركاته بمجمرة لاكر بلوت مفلقوت ياكي برمضان ور صومة چلن اميا براشو بن وين اميا تفو بن نگروچ وين درگيتوچ من انديونو بزرزر اندي اسردون الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين أما بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي As far as acts which invalidate the fast صومن يميابلاشو درگيتوچن بتملكته انزي درگيتوچ بتعلقو قدس قراننا بنبياچن صلى الله عليه وسلم حديثوچ بدرزر سفرو ناگنياچوالن الله سبحانه وتعالى بتعلقو قدس قراننا بسورة البقرة انقص 187 لاي بصوم ليليت ود سيتوچاچو مدرس لنانته تفكرلاچو اللهم لنانته يصافلاچو النجر لجن فلغو كغوه يهونو نچو كرم كتقرو كر كلاليتو چلما لنانته اسكميگلصلاچو درس بلو اسكميگلصلاچو درس بدو تطم كزيام صومن اسكلاليت درس مولو يلان بزي القران انقص اندمنملكتو كغبرس غاغينت كمبلاتنا كمتطات غار يتيازو ሶስት ተዛዛት ስፍራው እናገኛለን ሌሎች ጾምን የሚያብላሹ ድርጊቶች በነብያችን ሰለላሁ ዐለይሂ ወሰለም ሐዲሶች ላይ በተለያዩ ምድቦች ተዘርዝረው ተቀምጠዋል ጠቅለል ባለ መልኩ ጾምን የሚያጠፉ 10 ነገሮች ወይም ድርጊቶች ተዘርዝረው እናገኛለን እነዚህን 10 ጾም የሚያብላሹ ነገሮችን መልሰን በሁለት ምድብ ከፋፍለን እናስቀምጣቸው እንችላለን የመጀመሪያው ምድብ ወደ ሰውነታችን ውስጥ ገብተው ጾማችንን የሚያብላሹ ነገሮች ሲሆኑ በዚህ ምድብ ውስጥ ደግሞ አራት ነገሮች ይገኛሉ። የመጀመሪያው መብላትና መጠጣት፣ ሁለተኛው ከመብላትና ከመጠጣት ጋር የተያያዘ ማንኛውም ነገር፣ ሶስተኛው መድኃኒቶችን መውሰድ፣ መርፌ መወጋት፣ ደም መቀበልና የመሳሰሉት ነገሮች፣ አራተኛው ከኩላሊት የደም ማጣራት ህክምና ጋር በተያያዘ ወደ ሰውነታችን ውስጥ በሚገቡ ተጨማሪ ነገሮች ጾማችን የሚጠፋበት ሁኔታ ነው። የሁለተኛውን ምድብ سنመለከት ደግሞ በስሩ 6 ነገሮችን እናገኛለን። ይህ ምድብ ከሰውነታችን ወደ ውጭ የሚወጡ ነገሮች ጾማችንን ሊያጠፉብን የሚችሉ ነገሮች ያሉበት ምድብ ሲሆን እነዚህም አንደኛው የግብረ ስጋ ግንኙነት፣ ሁለተኛው ሆም ብሎ ዘር እንዲፈስ ማድረግ ወይም ደግሞ ማስተርቤሽን፣ ሶስተኛው የወር አበባ፣ አራተኛው በወሊድ ጊዜ የሚፈስ ደም፣ አምስተኛ ሆም ብሎ ማስመለስ ስድስተኛው እና የመጨረሻው ደግሞ ሆም ብሎ ደም እንዲፈስ ማድረግና ከዚያ ጋር ተመሳሳይ የሆኑ ነገሮች ናቸው። ስለዚህ በአጠቃላይ ወደ 10 የሚጠጉ ጾማችንን የሚያብላሹ ነገሮች አሉ ማለት ነው። ከነዚህ ከዘረዘሯቸው ጾም የሚያብላሹ ድርጊቶች ውስጥ እጅግ ከባዱ ጥፋት የትኛው እንደሆነ ሊነግሩን ይችላሉ? The act which is the most ጾማችንን ያብላሹብን አለ ተብለው ከተዘረዘሩት ሁሉም ድርጊቶች ውስጥ ከባዱና ትልቅ ኃጢአት ነው ተብሎ የሚወሰደው የግብረ ስጋ ግንኙነት ማድረግ ነው። የጾሙ ሳለ የግብረ ስጋ ግንኙነት ማድረግ የዘር ፈሳሽ ወጥቶም ሆነ ሳይወጣ በዚያ ሰዓት ጾሙ እንደተበላሸ ይቆጠራል። ይህን ድርጊት የፈጸመ ሰው በእለቱ የጀመረውን ጾም መጨረስ፣ በሌላ ጊዜ ጾሙን ቀዷ ማውጣትና ለተበላሸው ጾም ካሳ መክፈል ግዴታ ይሆንበታል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው መጣና እንዲህ አለ፣ ያላህ መልእክተኛ ሆይ እኔ ጠፍቻለሁ አላቸው። እሳቸው ምን ሆን ካሉት፣ ጾመኛ ሆኜ ከሚስቴ ጋር የግብረ ስጋ ግንኙነት አደረኩ ሲል መለሰላቸው። ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድን ባሪያ ነፃ ማውጣት ትችላለህ ወይ አሉት። እርሱም አልችልም አላቸው። ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት ወር ሳታቋርጥ በተከታታይ መጾም ትችላለህ ወይ አሉት። እርሱም አልችልም አላቸው። ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም
سلساد هاوچن ما بلاس تشلال هوي سيلو تايقوت سو يو اهونم عالچنن بلو ملسلاچو اندي يالا حادش يغطلال وانناو يزي حادش ملكت بزوم لاي يالا يغبر سغاغيو نت يادرغسو طفاتو من يحل سلق اندونه لما سايتنو صومن كمياطفوت نغروچ كله በጣም ይከፈው ኃጢያት ይህ የግብረስ ጋግነት ነው ይንን ጥፋት የፈጸመ ሰው ያበላሽውን ጾም በማካካስ አላህ Subhanahu Ta'ala ምህረት መለመን ይኖርበታል ይንን ያደረገ ሰው በዚያ ቀን የጀመረውን ጾም በማጠናቀቅ በሌላ ጊዜ ረመዳን ወር ካለፈ በኋላ ቀዷ ማውጣትና ከፋራ ማድረግ ግዴታ ጽኖበታል ለተበላሽው ጾም የሚከፈለው ካሳ አንድል ባሪያ ነፃ ማውጣት ይሄን ለማድረግ የገንዘብ ችግር ካለበት ደግሞ ለሁለት ወራት በተከታታይ መጾም ይህም ካልቻለ ቢያንስ 60 ደሃ ሰዎችን ምግብ ማብላት አለበት እነዚህ በግብረ ስጋግዩነት ምክንያት ጾሙ የተበላሸበት ሰው እንደ ካሳ ወይም ከፋራ እንዲያደርግ የተሰጡት 3 አማራጮች ናቸው ነገር ግን ሰውየው የመጀመሪያውን አማራጭ ተግባራዊ ካደረገ ቀሪዎቹን ሁለተኛና ሶስተኛ አማራጮች ተግባራዊ እንዲያደርግ አይጠበቅበትም የመጀመሪያው አማራጭ አንድን ባሪያ ነፃ ማውጣት ነው። ይህን ለማድረግ አቅሙ ከሌለውና የገንዘብ ችግር ካለበት ወደ ሁለተኛው አማራጭ ማለትም ለሁለት ተከታታይ ወራት በመጾም ካሳውን ወደ መክፈል አማራጭ ይገባል ማለት ነው። በተከታታይ ለ60 ቀናት መጾም ሲባል አንድም ቀን በመሃል ሳያቋርጡ መጾም ማለት ነው። ለምሳሌ ሰኞ ቀን ጾሞ ማክሰኞን ሳይጾም ወደ ረቡዕ የተሸጋገረ እንደሆነ ጾሙን እንደገና መጀመር ሊኖርበት ነው። ይህንንም ለማድረግ ብርታት የሚያንሰው ከሆነ ደግሞ ሶስተኛውን አማራጭ በመጠቀም 60 ደሃ ሰዎችን ማብላት ይተበቅበታል። ደሃዎችን የሚመገቡ ሁኔታም የሚወሰነው ቤተሰቡን በአማካይ ከሚመገበው የምግብ አይነት አኳያ ነው። ማለትም ዘውትር ከሚመገቡት ምግብ በጣም ያነሰ ደረጃ ያለው መሆን የለበትም። እንግዲህ እነዚህ በጾም ቀን የግብረ ስጋ ግንኙነት በማድረግ ጾሙ የተበላሸበት ሰው ከፋራ የሚያደርጋቸው 3 አማራጮች ናቸው ማለት ነው። የምግቡ መጠንስ ምን ያህል መሆን አለበት ይላሉ? ወይስ አንድ ሰው በአማካይ በአንድ ቀን ውስጥ የሚበላውን የምግብ መጠን ነው ማብላት ያለበት? ይህንን ነገር እኔም ራሴ ለማወቅ ፈልግ ነበር ዶክተር ዛኪር። In short it should be a day food ባጭሩ አንድ ሰው ለአንድ ቀን የሚበቃውን የምግብ መጠን ነው መሆን ያለበት። የምግቡ መጠን እንደ አገሩ ሊለያይ ይችላል። በአሜሪካ ወይም በእንግሊዝ ወይም በህንድ ያለው የአንድ ቀን የምግብ ፍጆታ መጠን አንድ ላይሆን ይችላል። በሐዲስ የተዘገበው የምግብ መጠን ግማሽ ሷ ወይንም ቁና ወይንም ደግሞ በሁለት እጃችን ሙሉ ሊቀመጥ የሚችል ሆኖ የዚያ ሁለት ጥፍ ማብላት ሊሆን ይችላል። ሷ ወይንም ቁና ማለት በድሮ ጊዜ የነበረ የምግብ መጠን መለኪያ ሆኖ አንድ ሷ ቢበዛ እስከ 3 ኪሎ ግራም ይሆናል ተብሎ ይገመታል። በሌላ ሐዲስ ደግሞ የምግቡ መጠን አንድ ደሃ ሰው በአንድ ቀን ውስጥ ሊመገበው የሚችል የምግብ መጠን መሆን አለበት ይላል። ባጭሩ በአገር ውስጥ እንዳለው ሁኔታ 60 ደሃ ሰዎችን መመገብ እንደሚኖርበት ነው እንደ ሶስተኛ አማራጭ የተቀመጠው። በአካባቢው ላይ ደሃ ሰዎችን ፈልጎ ማግኘት ካልተቻለስ ምንድነው የሚደረገው? በአቅራቢያው ባሉ ቦታዎች ማድረግ ይቻላል? አሁን ይቻላል። በየትኛውም ስፍራ ቢሆን ችግር የለውም። ነገር ግን አሁን ባለንበት ዓለም 60 ደሃዎችን ፈልጎ ለማግኘት ይህን ያህል አስቸጋሪ አይመስለኝም። 60 ደሃዎችን ፈልገ የምትታጣበት ቦታ በአሁን ሰዓት ያለ አይመስለኝም። ባለበት ቀበሌ ባታገኝ እንኳን በርግጠኝነት በሚከተለው ቀበሌ ደሃ እንደምታገኝ ምንም ጥርጥር የለውም። ደሃ ሰውን ፈልገን የምናጣበት ጊዜ አላህ Subhanahu Ta'ala እንዲያመጣልን ከፍተኛ ምኞቴ ነው። ኢንሻአላህ ኢንሻአላህ ዶክተር ዛኪር ጾማችንን ከሚያበላሹ ድርጊቶች ሁለተኛው ከባዱና ትልቁ ኃጢያት ነው የሚባለው የትኛው ድርጊት ነው? ከባዱና ትልቁ ኃጢያት ተድርጎ ጾማችንን ከሚያበላሹ ድርጊቶች ውስጥ ሁለተኛ ደረጃ ሊቀመጥ የሚችለው ማስተርቤሽን ወይንም ሆም ብሎ የዘር ፈሳሽ እንዲፈስ ማድረግ ነው። አቡ ሁረይራ ባስተላለፉት ሐዲስ ላይ ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ Subhanahu Ta'ala እንዲህ ይላል የአደም ልጅ ሥራ ሁሉ ለራሱ ነው ጾም ሲቀር ጾም ግን ለኔ ነው እኔ ራሴ ዋጋ ሰጥበታለሁ ምግቡን መጠጡን ስሜቱን ለኔ ሲል ይተዋል በማለት በተናገሩት ሐዲስ ላይ ስሜቱን ለኔ ሲል ይተዋል ሲባል ሆም ብሎ ዘር እንዲፈስ ማድረግ ወይንም ማስተርቤሽን እዚህ ውስጥ ሊካተት እንደሚችል በቀላሉ ለመረዳት አያዳግትም። ስለዚህ
عند سو كميستو غار تنكاكتوم هنا ويم بمتكاكف ويم بليلا مكنيات زاري فسسو اندهونا صوم يبلاش بتال يهنن يادرغ ما نينيو ميزو مسو يقنون صوم مجرسنا لدرجتهم ودع الله سبحانه وتعالى متزات يقبوال يرمدان ورب كالك ابوهالا لثبلا الشوت ومو قدا موضات يتبك ببتال الزيلايقن كفارا ويم ماكا كاشا انديادرغن قديتا يلبتم ماكا كاشا قديتا يميونو يقبرا سقاقينات يفتس امندهون بيتشانو الزيلايقن يقبرا سقاقينات يالتدرغ بمونو يجمرون صوم بمجرسنا كرمدان بوهالا لثبلا الشوت ومو قدوه بموضات ماستكاكل يجلال وسيبا يركاتا ساينور كشين تغار عبرو يميوضا فساش بنور بزيه تنسا سقوم يميبلا شايهونم بزيهوني تا يابالا زر فساش وطابت سو ستنجا بمادرقنا ودوق بمادرق يجمرون تو مكتل يجلال يهما براريهو بونتو بتالي بمقراباويان عقروش لمنورو مسلمون دموتشاچن الجيكسا يتاكما چوائي كرم سميتو تشاچن لمكوتاتر بمان نيچلبتو نيتاوست اندان نجي الله سبحانه وتعالى يتبك انزند لمنوالن ان شاء الله دكتور زاكر اهون متيقو طياقي قلال ليمسل يچلال كل لا يهونم يچلال بيي غمتالو لمهونو عند سو بصوم لا يالا بيبلانا بيتطا يي تغبارو اند كباد حاطات يمقطر يهونالن eating and drinking while عند سو بيي صوم ساله رستو بيبلا وين بيتطا حاطيان ايهونم نكركن كباد حاطيات يميونو يي سو يبلاون نيتطاو هوم بلو بيوننا اسبوبت كوننا አንድ ሰው እየጾመ ሳለ አውቆ የበላ ወይም የጠጣ እንደሆነ ይህ ትልቅ ጥፋት ነው የሚሆነው እንዲህ ያደረገ ሰው ወደ አላህ Subhanahu Ta'ala ተጸጽቶ ከረመዳን በኋላ ላጠፋው ጾም ቀዳ ማውጣት ይጠበቅበታል እንደ ነብያችን ሰለላሁ ዐለይሂ ወሰለም ሐዲስ መሰረት በጾም ወቅት በአፍ አማካኝነት ምግብ ማስገባትና በአፍንጫ በኩል አድርጎ ወደ ጉሮሮ የወረደ ማንኛውም ፈሳሽ ጾማችንን ሊያበላሽብን ይችላል سنة أبو داود بعد سلالة فتزقبا يا الله ملك تنيا صلى الله عليه وسلم ودو أمت تادر قزي يافن جهان قراروج ستازدا وهاو بميقبا انديار سوادرك سومن ياكالهو كبستك يعلوتن سن الملكات كزيها بابا لمرداتهم منشلو بزو موقت بزو هابا فن جهان سبل باقاتامي ودى قرور رواجن ألفو سوماجنن ليا بلا شبري مشي المهنو سلزي بافن جهان بقول أدركو بقرور ريقبا وهم يهن ما لن يوم فساش سوماجنن ليا تفاب بنجلال مالثنو نكرقن عند سو يسوما سهل لرستو ببلا وين بيتتا سوما يتفام وين يتتا اللاي هونم بابزان يو اندي هينات نقريم ميان قاتمو برمدان يمجم ريوجو تكيت كناتوستنو بنزي تكيت كناتوست عندان سووش عند ليلة جزي مسلواتشو بمزناقات ليبلو وين ليتتو يشليو هنال سلزي عند سو يتوما مهونون زنگتو يبلا وين يتتا عنده هنا ومو يمي بلا شبتا هونم يا الله ملك تنيا صلى الله عليه وسلم حديثم يمي عرقاك تلل كننو نو صحيح البخاري باستلال لفوت حديث لي يا الله ملك تنيا صلى الله عليه وسلم عند سو بتوم لا هونو رستو كبلا وين كتتا صومون مملات وينم مكتر اللبت مكنياتهم اندي بلانا اندي دات تادرقو الله نونا مالتاتشون سرقبوال كزيم بتجمعي يا الله مليك تنيا صلى الله عليه وسلم الله سبحانه وتعالى كزبوچي بسهتة رستونا تقدو يسرو تنسرا انسو تولاتشوال وينم عيد ايقاتشون بلو مناقراتشون ابن ماجا سرقبوال سلازي سوماتشن اللي بلاشي ميجلو هون بلاننا اسبنبت كبلاننا كتتانسيون لازم قدام اوطات اندالبن مردات يگبانال دكتور زاكي دكتور زاكي برمضان صوم وقت عند سو دم متقبل وين مستت انديوم سونت اللي يابلصق يميچل نغير بمرفي اماكانينت مبوغات يچلال افار از صوم دم متقبل وين مستتن بتملكته ياو سونتاچنن اللي يادابر يميچل نغير ወደ ውስጣችን በመግባት የጾማችንን ከሚያበላሹት ነገሮች ጋር እኩል እናየው እንችላለን ከሆነ ሰው ደም ወደ ሰውነት ውስጥ ስታስገባ እንደሚታወቀው ደም ለሰውነታችን በጣም አስፈላጊና የበላናቸውና የጠጣናቸው ነገሮች ወደ ደምነት ተቀይረው ሰውነታችን በዚያ አማካኝነት እንደሚገነባ የታወቀ ነው ስለዚህ ደም ወደ ውስጥ ስታስገባ ምግብ የበላ ያህል صوم لي عطفا بيشلال مالتنو بتمسا ساي مقب ميهون فساش نگر بقرور روحا درگر ودج اقوار راح قبا مالت ياو صومه تبلاش مالتنو
ወይንም በመርፊ አማካኝነት ሰውነትህን ሊያዳብር የሚችል ነገር መወጋትም ጾምን ሊያጠፋ እንደሚችል መታወቅ አለበት። ሌላው ቀርቶ ቀደም ሲል እንደተጠቀሰው የኩላሊት ደም የማጣራት ህክምና ማለትም ደም ከኩላሊት ወስደህ በማጣራት ከዚያ ለሰውነት ጠቃሚ የሆኑ ነገሮች ወይንም ገንቢ ነገሮችን ከደሙ ጋር ቀላቅለህ መልሰህ ወደ ሰውነትህ ማስገባት ጾምን ከሚያበላሹ ነገሮች ጋር አብሮ የሚመደብ ነው። ለመድኃኒት ተብሎ ካልሆነ በስተቀር ሰውነትን ሊያዳብር የሚችል ማንኛውም ነገር በመርፊ አማካኝነት መወጋትም እንዲሁ ጾምን ሊያበላሽ እንደሚችል ማወቅ ይገባናል። መርፌ የሚወጋው ለመድኃኒት ብቻ ተብሎ ከሆነና በዚያ ውስጥ ሰውነትን የሚያበለጽጉ ነገሮች እስከሌሉበት ድረስ መርፌ መወጋቱ ጾምን የሚያጠፋበት አይሆንም። በእውነቱ የሰው ልጅ ነፍስን ከማከመው ጋር የህክምና ዶክተር መሆኖም ይህንን የመሰለ በእውቀት የተሞላ ገለጻ እንዲሰጡ አስችሎታል ብዬ ገምታለሁ። በርግጥ በጣም ጠቃሚ ማብራሪያ የሰጡን መሆኑን ልናገር እችላለሁ። አሁን የማነሳለው ጥያቄ ከቅድሙ ጋር የሚመሳሰል ባይሆንም አንድ ሰው ከሰውነቱ የሆነ ነገር ለምሳሌ ደም የሚለግስ ቢሆን ጾሙ ሊጠፋበት ይችላል? በጾም ወቅት ደም መለገስስ ይፈቀዳል? አንድ ሰው ደም ለገሰ ሲባል ደም ወደ ቆዳው እንዲወጣ ከማድረግ ጋር ልናመሳስለው እንችላለን። ደምን እንዲወጣ አድርጎ የቆዳ ላይኛው ክፍል ላይ እንዲፈስ ማድረግ ከደም ለገሳ ጋር ብዙም ተለይቶ አይታይም። ይህን በተመለከተ በመውራን ዘንድ የተለያዩ አስተያየቶች ሲሰጡ እናያለን። ደም መለገስ የሚፈቀድ ስለመሆኑ ወይንም ቆዳ በመፍጣት ደም እንዲፈስ ማድረግ የሚቻል ስለመሆኑ ከመውራኖች ልዩ ልዩ ሐሳቦች ይነሳሉ። ሱና አቡ ዳውድ በዘገቡት ሐዲስ ላይ ያአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የታገመ ወይንም ደሙን ያስወጣ ሰውም ሆነ ያገመው ሰው ሁለቱም እኩል ጾማቸውን ያጠፋሉ ብለው መናገራቸውን ዘግበዋል። በሌላ ሐዲስ ያአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ሳለ መታገማቸውን በዋግምት ደምን ከሰውነታቸው ማስወጣታቸውን ሰሂህ አልቡኻሪ ዘግበውት እናገኛለን። በእነዚህ ሁለት ሐዲሶች የተነሳ በሃይማኖት አዋቂዎች ዘንድ የተለያየ አስተያየት እንዲሰነዘር ሆኗል። በአንድ በኩል ያሉት የሃይማኖት ምሁራን ነብያችን ሰለላሁ ዐለይሂ ወሰለም ሌላ ሰውን ዋግምት ያደረገና ራሱም የታገመ ሰው ጾሙ ይበላሽበታል ብለው በመናገራቸው በዋግምት ደምን ከሰውነት ማስወጣትና ደም መለገስ ክልክል ነው ሲሉ፣ በሌላ በኩል ሁለተኛው ሐዲስ ድርጊት በመሆኑና የመጀመሪያው ሐዲስ ትእዛዝ በመሆኑ ሁለቱን ነገሮች በማነጻጸር ትእዛዙን መከተል ይኖርብናል ብለው ሐሳባቸውን ያጠናክራሉ። በዚህ ተመስርተው እዚህ ቡድን ውስጥ ያሉት ምሁራን ደም መለገስን ይከለክላሉ። ከነዚህ ምሁራን መካከል ኢማም ኢብን መሐመድ ሼክ ሳሊህ አልፈውዛን ሼክ ጃቢርና ሌሎችም የታወቁ ምሁራኖች ዋግምት ወይም ደምን ከሰውነት ውስጥ ማስወጣት ሐራም ነው ብለው ይከራከራሉ። ሼክ ጃቢሪ አንድ ሰው ደም የለገሰ እንደሆነ ሲትርጊት እንደ ዋግምት ስለሚቆጠር ሐራም ነው ብለው ያስረዳሉ። ነገር ግን ሰውየው ይህን የሚያደርገው የሌላን ሰው ህይወት ለመታደግ ብሎ ከሆነ ይፈቀዳል። ሆኖም ጾሙ የሚጠፋ በመሆኑ በሌላ ጊዜ ቀዳ ማውጣት አለበት ይላሉ። በሌላኛው ቡድን ውስጥ የሚገኙት የሃይማኖት ምሁራን በበኩላቸው ለምሳሌ ሼክ ናስሩዲን አልባኒን ጨምሮ አልቡኻሪ የዘገቡት ሐዲስን በመከተል ዋግምትንና ደም ልገሳ የተፈቀደ ተግባር ነው ብለው ይከራከራሉ። በዋግምት ደምን ማስወጣትና ደም መለገስ የተፈቀደ ተግባር በመሆኑ ጾምን አያጠፋም ብለው ሐሳቡን ከሚደግፉት መካከል ሼክ ናስሩዲን አልባኒ፣ ከሶሃባዎች አንዱ የነበሩት አብዱል መሊክ ረዲየላሁ አንሁ፣ አኢሻ ረዲየላሁ አንሃ፣ ኢማሙ ማሊክ፣ ኢማሙ ሻፊዒና ሌሎችም ይገኙበታል። ስለዚህ በዚህ ቡድን ውስጥ የሚገኙት የሃይማኖት አዋቂዎች የደም ልገሳን ጾምን ከማያበላሹት ድርጊቶች ውስጥ ይመድቡታል። በዚህ መሰረት አንዳንድ ምሁራን ድርጊቱን የተጠላ ወይንም መክሩህ ነው ሲሉት፣ የተቀሩት ደግሞ በጉዳዩ ላይ የሃይማኖት አዋቂዎች የተለያየ አቋም ያላቸው መሆኑ የደም ልገሳው የግድ መደረግ አለበት ከተባለ ፀሐይ ከገባች በኋላ ቢሆን ይመረጣል ይላሉ። ይህ እንግዲህ የደም ልገሳን በተመለከተ ማለት ነው። ከዚህ ጋር ተቀራራቢነት ያላቸው ነገሮች ያየን እንደሆነ ግን ለምሳሌ በሆነ ጉዳት መጠነኛ የደም መፍሰስ ቢያጋጥም ይህ ጾሙን የሚያበላሽ ድርጊት አይሆንም። በዚህ ላይ ምንም አይነት የተለያየ አስተያየት ሲንጸባረቅ አይታይም። እንዲሁም ለመርመራ ተብሎ በሚወሰድ አነስተኛ መጠን ባለው ደም
ሊበላሽ አይችልም ካፍንጫ የሚፈስ ደም ወይንም ነስር ወይም ደግሞ በመጠነኛ ጉዳት ሳቢያ የሚደርስ የደም መፍሰስም ጾማችንን አበላሽም ነገር ግን ከፍተኛ መጠን ያለውና ከደም ልገሳ ጋር ተቀራራቢ መጠን ያለው ደም ከፈሰሰ ግን ያን ጊዜ ጾማችን ሊጠፋ ይችላል ስለዚህ በጉዳት ሳቢያ የሚከሰት መጠነኛ የደም መፍሰስ ለምርመራ የሚወሰድ ጥቂት ደም ነስርና የመሳሰሉት ነገሮች ጾማችንን እንደማያጠፉት በሁሉም የሃይማኖት ምሁራን ዘንድ ስምምነት መኖሩን እንረዳለን These are issues which በእውነቱ አሁን የተነሱት ሐሳቦች እንግሊዝ ውስጥ የሚገኙ ብዙ ሰዎች በሚዋዩበት ጊዜ በተደጋጋሚ የሚያነሷቸው ነጥቦች ናቸው። ዛሬ ከነዚህ ነጥቦች መካከል አብዛኛዎቹ መልሰናቸዋል ብያምናለሁ። በርካታ ሰዎችም በማብራሪያው ይጠቀማሉ ብዬ ተስፋ አደርጋለሁ። ወደ ቀጣዩ ጥያቄ ሳመራ አንድ ሰው አውቆም ይሁን ሳያውቅ ያስመለሰ እንደሆነ ለዚህ ድርጊቱ ጾምን በማበላሸቱ ረገድ ያለው ህግ ከቅድሙ ጋር ተመሳሳይ ነው ወይስ ሌላ የተቀመጠ ህግ አለ? ማስመለስን በተመለከተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማስመለስ ከቁጥጥር ውጪ የሆነበት ሰው ቀዶ አይለበትም ሆም ብሎ ያስመለሰው እንደሆነ ግን ቀዳ ማውጣት አለበት ብለው መናገራቸውን ቲርሚዚ ዘግበዋል ከዚህ ጋር ተመሳሳይ የሆነ ሐዲስም ሱና አቡ ዳውድ ዘግበዋል በዚህ መሰረት አንድ ሰው ሳያስበው አጋጣሚ ያስመለሰው እንደሆነ ጾሙ አይጠፋበትም ነገር ግን ሆም ብሎ ያስመለሰው ከሆነ ግን ለምሳሌ ጣቱን ወደ ጉሮሮ በማስገባት አለም የሚያቅለሸልሽ ነገር ሆም ብሎ በማሽተት ወይም በሌላ ምክንያት አውቆ ያስመለሰው ከሆነ ጾሙ የሚበላሽ በመሆኑ ለተበላሸው ጾሙ ቀዳ ማውጣት ግዴታ ይሆናል ሌላው ለምሳሌ የሚያስመለሰው ነገር ወደ አፉ ከደረሰ በኋላ መልሶ ያወጣው እንደሆነ ያን ጊዜ ጾሙ ሊበላሽ ይችላል ባጋጣሚ ሊያስመለሰው ሲወጣ መገደብ ሳያስፈልግ እንዲወጣ መፍቀር ነው ያለብን በዚህ ጊዜ ጾማችን አይበላሽም ነገር ግን የወጣውን ነገር መልሶ ወደ ሆድ ማስገባት ግን ጾም የሚያጠፋ ተግባር መሆኑን መገንዘብ ያስፈልጋል ዶክተር ዛኪር በረመዳን ወር መጋባት ይፈቀድ ወይስ አይፈቀድ እንደሆነ ለማወቅ ፈልጋለሁ በረመዳን ወር መጋባትን በተመለከተ በቁርአንም ይሁን በየትኛውም ሐዲስ ላይ የተጻፈ ነገር የለም አንድ ሰው በየትኛውም ወር ላይ መጋባት የርሱ ምርጫ ነው ነገር ግን በረመዳን ወር ከምግብና ከመጠጥ እንዲሁም ከግብረ ሥጋ ግንኙነት መታቀብ ግድ ስለሚሆን ይህም ይወሰነው በሰውየው ፍላጎቶቹን የመቆጣጠር ብቃት አኳያ ነው ምክንያቱም ይህ ሰው አዲሱ ሚስቱን በረመዳን ወር እንደማገባቱ መጠን ከጎህ መቅደድ እስከ ጎህ መጥለቅ ባለው ጊዜ ውስጥ ስሜቱን ማቀብ የሚችል ከሆነ ይህ አንድ ነገር ነው ነገር ግን ለመጀመሪያ ጊዜ የሚያገባ ከሆነና ስሜቱን ማቀብ እንደማይችል የተጠራጠረ እንደሆነ ግን ጋብቻን ለሌላ ጊዜ ቢያስተላልፈው ይመከራል በረመዳን ወር ጊዜውን በዚክርና በኢባዳ ቢያሳልፈው የተሻለ ይሆናል ባጭሩ በረመዳን ወር ጋብቻን መመስረት ግን ሐራም አይደለም በጣም አመሰግናለሁ ዶክተር ዛኪር አንዲት ሴት የወር አበባ በጀመራት ጊዜ ሶላት ከመስገድ እንድትቆጠብ አላህ ሱብሃነሁ ወተዓላ ይቅርታ አድርጎላታል በወር አበባ ምክንያት ለተወቹ ሶላትም ቀዷን እንድታውጣ ግዴታ የለባትም ይሁንታ በጾም ላይ ባለች ሴት ቢከሰት ምንድነው የሚሆነው صحيح البخاري باستلالفوت ينبياتنا حديث لي عائشة رضي الله عنها با الله ملك تنيا يهود زمن يورا باب من نيبت وقت صوم قدا عند النهوطة ان التعزز نبر صولات قل قدا موضات ينور بنزند التعزز نب مالتات شون زق بوال بزي ينبياتنا تعزاز مسرت بورا با مكنيات لتتوصلات قدا موضات قد تابع هونم لتفاو صوم قل قدا موضات قد تابع هونم መረዳት እንችላለን ስለዚህ ዮራ በባና ያራስ ደም ዑደት ላይ ያሉ ሴቶች መጾም ክልክል ይሆነባቸዋል ማለት ነው ጾሙን ጀምረውት እንደሆነ አቋራጥ ይጠበቅባቸዋል ሌላው ቀርቶ ዮራ በባው የጀመራት ፀሐይ ከመጥለቋ ጥቂት ደቂቃዎች ቀደም ብሎ ቢሆን እንኳን ጾሙን ማቋራጥ ይኖርበታል ብትጾም እንኳን በምንም መልኩ ተቀባይነት አይኖረውም ነገር ግን ዮራ በባዋ ፈጅር ከመድረሱ ከጥቂት ደቂቃዎች በፊት የቆምላት እንደሆነ መጾሟን መከተል ትችላለች ሆኖ አሁንም ይወራ በባ ፈጅር ወይንም ንጋት ካለፈ በኋላ የጀመራት ከሆነ ግን ጾሙን አቋርጣ ከረመዳን ወር በኋላ ቀዳ ማውጣት ይጠበቅበታል በወራ በባና በአራስ ደም ዑደት ላይ ያሉ ሴቶች እንዳይጾሙ የተከለከለበት ምክንያት ብዙ ደም የሚፈሳቸው መሆኑ ነው አላህ Subhanahu Ta'ala ይህን ያደረገው በዚህ ዑደት ላይ ያሉ ሴቶች ሁኔታው
ከአቅማቸው በላይ እንዳይሆንባቸው በማሰብ ነው። ይህ የአላህ ሱብሃነ ወተዓላ ታላቅነት የሚያመለክት ነው። ምክንያቱም ብዙ ደም ከፈሰሰ በኋላ ያንን ደም ለመተካት ምግብና ፈሳሽ ነገሮችን ከመውሰድ የምትታቀብ ከሆነ ሁኔታው ከአቅምህ በላይ ሆነና ከባድ ጫና ሊያስከትል ስለሚችል ነው። ስለሆነ አላህ ሱብሃነ ወተዓላ በዚህ ሂደት ላይ ያሉ ሴቶችን እንዳይጾሙ በመፍቀድ በኋላ ግን ለተተወው ጾም ቀዳ እንዲያወጡ ያዛል። በወራባ ምክንያት የተተወ ሰላት ቀዳ እንዳይወጣ የሆነው ሰላት በእያንዳንዱ ቀን ለአምስት ጊዜ ያህል ያለማቋረጥ የሚሰገድ በመሆኑ ምክንያት ነው። ጾም ግን ግዴታ የሚሆነው በረመዳን ወር ብቻ በመሆኑ በዚህ ጊዜ የተዘለለ ጾም ከረመዳን ወር በኋላ ቀዳ ማውጣት ይችላል። አላህ ሱብሃነ ወተዓላ በወራባና በአራስ ደም ዑደት ላይ ያለች ሴት ለተወቹ ሰላት ቀዳ እንዳታወጣ ለጾሟ ግን ቀዳ እንድታወጣ ያደረገበት ምክንያት እንደኔ አመለካከት እንግዲህ ይህ ይመስለኛል። excellent በእውነቱ እጅግ በጣም አጥጋቢ ማብራሪያ ስለሰጡ ብዙ ነገሮችን ግልጽ አድርገውልናል ብያምናለሁ። ዶክተር ዛኪር አሁን ደግሞ ከተመልካቾች ጥያቄ የምናስተናግድበት ጊዜ ላይ ደርሰናል። በዚህ ርዕስ ላይ በሺህ የሚቆጠሩ ጥያቄዎችን ተቀብለናል። ጥያቄዎቹን በአይነት በአይነታቸው አድርገን በዝርዝር ይዘናቸዋል። ከነዚህ ውስጥ ጥቂቶቹን ጥያቄዎች ባቀርብለው ምን ይመስሉታል? ኢንሻአላህ ምንም ችግር የለም። እሺ ዶክተር ዛኪር ከተመልካቾች የቀረበው የመጀመሪያው ጥያቄ እንዲህ የሚል ነው። አንድ ሰው በሱሁር ወቅት ሲመገብ በጥርሱ ላይ የቀረች ጥቂት ምግብ በኋላ ላይ ሳያስበውና በተለመደው ምራቅ የመዋጥ ሂደት ወይም በሌላ ምክንያት ከጉሮሮ አልፋ ብትወርድ ይህ ነገር ጾሙን ሊያጠፋበት ምክንያት ይሆናል? ከዚሁ ጋር አያይዤ የማነሳው ጥያቄ አንድ ሰው ካፍንጫ የሚወጣውን ቆሻሻ ቢውጠው ጾሙ ይጠፋበት ይሆን? አንድ ሰው በሱሁር ጊዜ ወይም በኢፍጣር ጊዜ እየተመገበ ሳለ በጥርሱ መካከል ተጣብቆ የቀረ ምግብ ቢኖርና በኋላም ይህንን ባለመገንዘብ በአጋጣሚ ይዋጠው እንደሆነ ይህ ሁኔታ ጾሙን ሊያጠፋበት አይችልም። ነገር ግን ያንን የተጣበቀ ምግብ መኖሩን እያወቀና ሆን ብሎ ይዋጠው እንደሆነ ግን ጾሙ የተበላሸ ይሆናል። ጥርሱ ውስጥ የቀረ ምግብ መኖሩ ሊሰማው የሚችል ከሆነ ምግቡን ከጥርሱ ማውጣት ይኖርበታል። ሳያውቀው ያደረገው ከሆነ ግን ጾሙ አይበላሽበትም። በተጨማሪም ሲዋክ ስንጠቀም ወይንም ጥርሳችንን ስናጥብ በአጋጣሚ የደማብን እንደሆነ ደሙን በአፍካፋችን ማስወገድ ይገባናል። በድንገት ይዋጥነው እንደሆነም አላህ ሱብሃነ ወተዓላ ይቅርታ ያደርግልናል። ሆን ብሎ የተደረገ ነገር ከሆነ ጾሙ ሊያበላሽብን ይችላል። ካፍንጫ የሚወጣን ቆሻሻ በተመለከተ ወደ ተነሳው ሁለተኛው የጥያቄ ክፍል ስናመራ ቆሻሻው የሚከሰተው በሳይነስ ወይም በሌላ ምክንያት ሆኖ ወደ አፋችን ሳይመጣ በቀጥታ ወደ ጉሮሮአችን ይወረደ እንደሆነ ይህ ተፈጥሯዊ የሆነ ነገር ነው። አክታ ወይም ካፍንጫ የሚወጣ ቆሻሻ የመሳሰሉ ነገሮች ብዙ ሰዎች የሚያጋጥማቸው ነገርና ተፈጥሯዊ የሆነ ሂደት በመሆኑ በዚህ ምክንያት ጾም ሊጠፋ አይችልም። ካፍንጫው የሚወጣ ቆሻሻ ወደ አፍ የመጣ እንደሆነ ግን ተፍተን ልናስወግደው ግድ ነው። ባልታሰበው ሁኔታ ወደ አፍ መጥቶ ይዋጥከው እንደሆነ አላህ ሱብሃነሁ ወተዓላ ይቅር ይልሃል። ሌላው ጥያቄ አንድ ሴት በረመዳን ወቅት የማህፀን ሐኪም ዘንድ መሄድ ትችላለች? For a lady to visit a gynecologist ሴት በረመዳን ወር የማህፀን ሐኪም ዘንድ እንድትሄድ የሚያግዳት ነገር የለም። ማድረግ ያለባት ጥንቃቄ ግን አለ። ይኸውም የምትገኝበት የማህፀን ሐኪም ሴት መሆኗን ማረጋገጥ ይኖርባታል። በተረፈ የማህፀን ሐኪም ዘንድ መሄዷ የሚያመጣው ችግር የለም። ነገር ግን በስፍራው ምንም አይነት የሴት ሐኪም የታጣ እንደሆነ ህይወቷ አደጋ ላይ መውደቁ የታመነ እንደሆነ አንድ የመጨረሻ አማራጭ ወደ ተገኘው ሐኪም ብትሄድ ችግር ያለው አይሆንም። አንዲት ሴት ወደ ማህፀን ሐኪም ዘንድ ለመሄድ ስታስብ የመጀመሪያው አማራጯ መሆን የሚገባው ግን የማህፀን ሐኪሟ ሴት መሆኗን ማረጋገጥ ነው። በህክምና ወቅትም የሚደረግ ማንኛውም የህክምና ስርዓትም ጾም የሚያጠፋ አይሆንም። ለምሳሌ ሐኪሟ በሴት ማህፀን ውስጥ ለምርመራ በሚል እጇን ወይም ሌላ መሳሪያ ብታስገባ በዚህ ምክንያት ጾም ሊበላሽ አይችልም። ሴቷ ወደ ማህፀን ሐኪም ዘንድ ስትሄድ የተለያዩ አይነት የምርመራ ዘዴዎች ሊደረጉላት ይችሉ ይሆናል። እነዚህ ሁሉ የምርመራ ሂደቶች ጾማን የሚያጠፉባት አይሆንም። በተጨማሪም የማህፀን ሐኪም በታካሚዋ ማህፀን ቱቦ ውስጥ መሰል ነገር በመስደድ የምታደርገው ምርመራም እንዲሁ ጾማን አያጠፋባትም። ምክንያቱም ሰውነትን ሊገነባ የሚችል ጠቃሚ ንጥረ ነገር ወደ ሰውነቷ ውስጥ እስካልገባ ድረስ ጾማ ጠፋ ሊባል ስለማይችል ነው። ስለዚህ የሃይማኖት ምሁራንም
በሴቷ ማህፀን አማካኝነት ሊገባ የሚችል የምግብ የሚሆን ሌላ ሰውነትን የሚያበለጽግ ንጥረ ነገር እስከሌለ ድረስ አንዲት ሴት የማህፀን ሐኪም ጋር ብትሄድ የማትከለከል መሆኑን ሁሉም በአንድ ድምጽ የሚስማሙበት ጉዳይ ነው። ይህንን ጥያቄ አነሳችሁ እህታችን ጠቃሚ ግንዛቤ አግኝታለች ብያምናለሁ። ቀጣዩ ጥያቄ አንድ ስራው ከወለድ ጋር የተያያዘ ሰው ጾም ተቀባይነት ይኖረዋል? አፋዝ ርባችን ሰው ወለድ ማለት ትልቅ ኃጢአት ነው። ወለድ ወይንም አራጣ ከባድ ወንጀል ከመሆኑ የተነሳ በታላቁ ቁርአን ውስጥ እንኳ በብዙ ስፍራዎች ላይ ተጠቅሶ እናገኘዋለን። الله سبحانه وتعالى بسورة آل عمران أنقذ عند متو سلاسة بسورة النساء أنقذ عند متو سلساند بسورة البقرة أنقذ ولت متو سبع مستنا ولت متو سبع سدست عندهم بسورة البقرة أنقذ ولت متو سبع مست ولت متو سبع زدلي عرات عما بدرن وينم ولدن بتملكته يمياس كتلون عدقة حسكم طولنان بسورة البقرة أنقذ ولت متو سبع سمنتنا ولت متو سبع زدلي አላህ ስብሐነ ወተዓላ ያሰፈረውን መልእክት ብናይ ለውይይታችን ማጠናከሪያ ሳይጠቅመን አይቀርም። በዚህ አንቀጽ አላህ ስብሐነ ወተዓላ እናንተ ያመናችሁ ሆይ አላህን ፍሩ፣ ካራጣም የቀረውን ተው፣ አማኞች እንደሆናችሁ ተጠንቀቁ፣ የታዘዛችሁትን ባትሰሩም ከአላህና ከመልእክተኛው በሆነች ጦር መወጋታችሁን እወቁ ይላል። ከዚህ የምንረዳው አራጣም አበድር ወይንም ወለድ መብላት እጅግ ከባድና ትልቅ ወንጀል መሆኑን ነው። ወንጀልነቱ አልኮል ከመጠጣትና አደንዛዥ እጽ ከመውሰድም በላይ ነው። ምክንያቱም አልኮል መጠጥ የጠጣህ እንደሆነ ወይም ያሳማ ስጋ በትበላ አለዚያም አደንዛዥ እጽ ብትጠቀም አላህ ሱብሃነ ወተዓላ በአንተ ላይ ጦርነት አያውጅም። ነገር ግን አራጣ ማበደር የሚሆን መበደር ሁለቱም እጅግ ከባድ ወንጀሎች ናቸው። አራጣ ማበደር ወይም ወለድ መብላት በራሱ ጾምን አያበላሽም። ምክንያቱም ጾማችንን የሚያብላሹ ነገሮች ምን ምን እንደሆኑ ቀደም ብለን አይተናቸዋልና። ነገር ግን አራጣ እጅግ ከባድ ወንጀል በመሆኑ ይህንን ተግባር የሚፈጽም ሰው ከዚህ ተግባሩ መታቀብ ይሻለዋል። በተለይም ደግሞ በረመዳን ወር ከእንዲህ አይነት ተግባር ቢርቅ የሚበጀው ይሆናል። ይህ ወር የበረከት የምህረትና የራህመት ወር ከመሆኑ አንጻር በዚህ የተቀደሰ ጊዜ ይህንን አይነት ጥፋት መስራት ከአላህ ሱብሃነ ወተዓላ ሊያገኝ የሚችለውን ምንዳ ከመቀነስ ውጪ የሚያተርፈው ጥሩ ነገር አይኖርም። የዚህ ሰው ጾም ግን አይበላሽም። ከአላህ ሱብሃነ ወተዓላ የሚያገኘው ሽልማት ግን ወደ ታች ያሽቆለቁልበታል። አቡ ሁረይራ ባስተላለፉት ሐዲስ ላይ ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሰት ንግግሮችን ያልተወና ከዚህ አኳያ መጥፎ ከመስራት ያልተቆጠበ ሰው ንግቡንና መጠጡን መተው ብቻ በአላህ ዘንድ ትኩረት አያሰጠውም ማለታቸው ተዘግቧል። ስለዚህ አራጣ ወይንም ወለድ ጋር የተያዘ ስራ ላይ የሚገኝ ሰው ይህ ተግባር ከባድ ወንጀል መሆኑን አውቆ ከዚህ ስራው ሙሉ በሙሉ መውጣት ያለበት እንዳለ ሆኖ በዚህ ስራው ምክንያት ግን ጾሙ ሊበላሽ አይችልም። ከአላህ ሱብሃነ ወተዓላ ዘንድ የሚሰጠው ምንዳ ግን እጅግ ዝቅተኛ እንደሚያደርገው ከነጭራሹም ሊያሰርዝበትም ይችላል። ይህ በጣም ከባድ ነገር ነው አይደለም እንዴ? እንዳለመታደል ሆኖ ከአራጣ በሚገኝ ገንዘብ ህሊናቸው ተሸፍነው የሚኖሩ ብዙ ሰዎች እንዳሉ የሚያሳዝነው ነታ ነው። አላህ ሱብሃነሁ ወተዓላ ከእንዲህ አይነቱ ተግባር ይጠብቀን ዘንድ እንማጸነዋለን። ዶክተር ዛኪር፣ ከተመልካቾች የደረሰኝ ሌላው ጥያቄ አንድ ሰው እየጾመ ሳለ ለጥቂት ሰዓታት ህሊናውን ቢስትና ራሱን የማያውቅ ሆኖ ቢገኝ ጾሙ ሊበላሽበት ይችላል የሚል ነው። አንድ ሰው ህሊናውን ለጥቂት ደቂቃዎች ወይም ለጥቂት ሰዓታት ቢስት ጾሙን የሚያጠፋበት ጉዳይ አይሆንም። ይህ በበርካታ የሃይማኖቱ ሊቃውንት ዘንድ ስምምነት የተደረገበት ነገር ነው። ሆኖም ሰውየው ህሊናውን የሳተው ከፈጅር አንስቶ እስከ ፀሐይ መግባት ድረስ የሆነ እንደሆነ ግን ጾሙ ተቀባይነት አይኖረውም። በተበላሸው ጾሙ ምትክ ከረመዳን ወር በኋላ ቀዷ ማውጣት ግዴታ ይሆንበታል። ስለዚህ አንድ ሰው በጾም ላይ ያለ ለጥቂት ሰዓታት ራሱን ቢስት ጾሙ አይበላሽም ማለት ነው። ጥሩ፣ አመሰግናለሁ። ወደ ሌላኛው ጥያቄ እንለፍ። አንድ ሰው ነፍሱን ለማዳን አስቦ ለመብላት ወይም ለመጠጣት ግድ ቢሆንበት በዚህ ምክንያት ለጠፋው ጾም ከረመዳን ወር በኋላ ቀዷ እንዲያወጣ ግዴታ አለበት ይሆን? አንድ ሰው እየጾመ ሳለ በረሃብ ወይም በውሃ ጥማት የተነሳ ህይወቱ አደጋ ላይ ወደቀ መስሎ ከተሰማው ወይንም አንዳች ነገር ካልቀመሰ ከሰውነቱ የውስጥ አካላት ውስጥ አንዱ አደጋ ላይ መውደቁ የማይቀር መሆኑ ካረጋገጠ ቢበላ ወይም ቢጠጣ ችግር አይኖረውም። ምክንያቱም ይህንን ያደረገው ህይወቱን ለመታደግ መሆኑ
الله سبحانه وتعالى مهرتن يلقسوال نكر كن بزي مكنيات لطفاو صومو كرمضان ور بوحالا قدا ماوطات يميطبقبت مهونن ماوق ياسفلغال اندزيم عند سو هيوتو منم لا ادغا بالتغالطبت هنيتا بدكام ويم بسرا جانا بمساسلو غدياوچ يميسمون يرهاب ويم يطمات سميت لماسوغد بلو يبلان نايطط عندهونه كن ي እንደወንጀል የሚቆጠር ድርጊት ይሆንበታል ብራህም ምክንያት ህይወቱ ለአደጋ በተጋለጠ ጊዜ የበላና የጠጣ ከሆነ ግን አላህ Subhanahu Wa Ta'ala ይቅር ይለዋል የህብላሽውን ጾሙን ግን ከረመዳን ወር በኋላ ማካካስ ይጠበቅበታል ዶክተር ዛኪር አንዳንድ የሃይማኖት ሊቃውንት ሲጋራ ማጨስ ሐራም ነው ይላሉ በዚህ ላይ የርሶ አስተያየት ምን እንደሆነ ለማወቅ ፈልጋለሁ እንዲሁም ሲጋራ በማጨስ ጾም ሊጠፋ ይችላል ወይ የሚል ጥያቄም አለኝ As far as smoking is concerned, cigara amachisin betemelekete science buzum balneberbet bedro gize buzu mohoran dirgitun yetetalla weyim makruh no ilut neber. Jabir ibn Abdullah bastalallefut hadis ya Allah melektenya sallallahu alayhi wa sallam kezih tekel weyim nech shinkurt lemalet no yebella saw kemeskidachin meraq allebet bemalet yetenagerutin sinnemeleket nabiyachin sallallahu alayhi wa sallam yihnen yalut nech shinkurt yebella saw kafu ከባድ መጥፎ ጠረን ስለሚወጣ ሌላኛው ሰው እንዳይረበሽ በማለት ነው እንግዲህ ሲጋራን ከዚህ ጋር ካነጻጸር ነው ሳይብስ አይቀርም የሃይማኖት ምሁራን ይሄንን አዲስ ተመርኩዘው ነው እንግዲህ ሲጋራ ማጨስን መክሩህ ነው ብለው የተመደሙት አሁን ሳይንስ በዳበረበት ዘመን ላይ ሆነን ስናየው ግን ሲጋራ አደገኛና ድምጽ የለሽ መርዝ ከመሆኑ ውጪ ሌላ ሊሆን አይችልም ትንባሆ በማንኛውም አይነት መልኩ ቢሆን ለምሳሌ ሲጋራ በማጨስ አለም በሽሻ መልክ ወይም ደግሞ አፉስት አድርጎ በማኘክ በየትኛው መልኩ ቢሆን ታርና ኒኮቲን የተሰኙ መርዛማ ቅመሞች እስካሉበት ድረስ ሲጋራ ቀስ በቀስ የሚገድል መርዝ መሆኑ በተጨባጭ የሚታይ ሐቅ ነው ለዚህም ነው በሲጋራ ፓኬት ላይ ማጨስ ለጤናው አደገኛ ነው የሚል ማሳሰቢያ ተጽፎ የሚገኘው ሲጋራ ማጨስን ሙስሊሞች ብቻ ሳይሆኑ ሙስሊም ያልሆኑትም ጭምር የሚያወግዙት ድርጊት ነው በአንዳንድ ሀገሮች በሲጋራ ማሸጊያዎች ላይ የጤና ሐላፊው ማሳሰቢያ በሚል ርዕስ ሲጋራ ማጨስ ለጤናው አደጋ ነው በሚል ማስጠንቀቂያ እንዲጻፍ ከመድረጋቸው በተጨማሪ በተለያዩ የሲጋራ ማስታወቂያዎች ላይ ይህ ሲጋራ ማጨስ ለጤናው አደጋ ነው የሚለው መልእክት አብሮ እንዲተላለፍ ያስገድዳሉ። ስለዚህ ይህ የሚያሳየን የሙስሊሙ ዓለም ብቻ ሳይሆን ሙስሊም ያልሆነው ዓለምም የሲጋራን ቀስ በቀስ ገዳይነት በመገንዘብ ህብረተሰቡን ከማጤስ እንዲቆጠቡ የሚያሳስቡት እንደዚሁም የዓለም የጤና ድርጅት ያወጣው የስታቲስቲክስ መረጃ እንደሚያመለክተው በአሁኑ ሰዓት በየአመቱ ሲጋራ በሚያስከትለው ጦስ ብቻ ከ4 ሚሊዮን በላይ ሰዎች እየሞቱ መሆኑን ነው። ሌላውን አይነት የተንባሁ ዘርፍ የፈተሽክ እንደሆነ ደግሞ ቁጥሩ ከዚህም በላይ ሳይጨምር አይቀርም። የአሜሪካ ሳይንቲስቶች ባወጡት አንድ ጥናት ደግሞ ከ90% በላይ የሚሆነው የሳምባ ነቀርሳ ችግር የሚከሰተው ሲጋራ ከማጤስ ጋር በተያያዘ መሆኑን ይፋ አድርገዋል። እንደዚሁም 25 እጅ የሚሆነው ከልብ ችግር ጋር በተያያዘ የሚከሰተው ሞት ምክንያቱ ሲጋራ ማጤስ መሆኑን ደርሰውበታል። በተጨማሪም ከ70 እስከ 72 እጅ የሚሆነውና ከብሮንካይተስና ተመሳሳይ ችግሮች ጋር ተያይዞ የሚታየው የሞት አደጋ መንስኤው እንደዚሁ ሲጋራ ማጤስ መሆኑን አስተውቀዋል። ሲጋራ ማጨስ ቀስ ያለ የሚገድል መርዝ እንጂ ሌላ አለመሆኑን መረጃዎች በግልጽ የሚናገሩ ይመስለኛል። ከንፈርህን፣ ድድህን፣ ጥርሶችን በማጠልሸት ተፈጥሯዊ ገጽታቸውን ይቀይርባል። የመተንፈሻ አካልህንና ጨጓራህን በመጉዳት የሆድ ድርቀትን ሊያስከትልብህ ይችላል። እንደዚሁም የሴሎችን እድገት የሚቆጣጠሩ ጂኖችን በማጥፋት ለካንሰር በሽታ ተጋላጭ እንድትሆን ሊያደርግህ ይችላል። የበሽታ መከላከያ ስርዓትን በማዛነፍ ለመተንፈሻና ሌሎች የኢንፌክሽን በሽታዎች በቀላሉ እንድትጠቃ ሊያደርግ ይችላል። በእነዚህና በሌሎች ምክንያቶች የተነሳ በአሁኑ ሰዓት ሲጋራ ማጨስን ሐራም የሚያደርጉ 400 ፈትዋዎች ይገኛሉ። አብዛኞቹ የሃይማኖት ሊቃውንት ሲጋራ ማጨስ ሐራም በመሆኑ ጉዳይ የጋራ ስምምነት አላቸው። እኔ ባለውበት ሀገር በህንድና በአንዳንድ ጥቂት ሀገሮች የሚገኙ አንዳንድ ምሁራን ሲጋራ ማጨስን ሐራም ሳይሆን መክሩህ ነው የሚሉ አሉ። ነገር ግን በአለማችን ላይ የሚገኙ ብዙዎቹ የሃይማኖት ሊቃውንት ሲጋራ ማጨስን ሐራም አድርገውታል። አላህ Subhanahu Wa Ta'ala በቁርአኑ በሱረቱል አራፍ አንቀጽ 157 ላይ ለነዚያ
يانن النسو زند بتوراتنا بإنجيل تصفو يميقنيوتن يما يصفنا يما عنب نبيهونون ملكتنيا يمي كتلو لهونوت برغت اصفات هاللو ببقو سرا يازات شوال ككفوم نگر يكالكلات شوال ملكام النگروتشم للنسو يفقد اللات شوال مدفو نگروتشنم بالنسو لاي ارميادر قبات شوال يلان اندازيهم الله سبحانه وتعالى بسورة البقرة انكت عندما توزتنا عم مستلاي بجو تشاتشوم نفسو تشاتشون ودتفات اتتعالو ومالت بقزا راس هج ليقو داهم ميشل نگرن اتتادر قبلو ياساس سبنال سيكارا ماتيس اجيك عدقنيا كموني تنسا راسن لمات فات كمن كساكس عيدتنا النسم ليو نتو يسيكارا مرز يمي قدلو كسبك السنة بيكنو كمونو جي بزينا بليلو تشمتجم ماري حاق قوش مكنيات باهونو سارات عرات متو يمي درسو فتوعوش يسيكاران حرام النت عوجوال الله سبحانه وتعالى بسورة الإسراء انكس هيا سدستنا هيا سبات تلي ما باكننم عطباكن አባካኞች የሰይጣናት ወንድሞች ናቸው ሰይጣንም ለጌታው ብርቱ ካዲ ነው ይላል በዚህ መሰረት ሲጋራ ማጤስን ይወሰድ እንደሆነ ለሲጋራ የምናወጣው ገንዘብ ማባከን እንጂ ሌላ ሊሆን አይችልም በመናጤስበት ሰዓት የገዛ ጤናችንን ከመጉዳታችን በተጨማሪ ገንዘባችንንም በእሳት ያቃጠል ነው እንደሆነ ግልጽ ነው የምናቃጥለው ገንዘብ ዶላር ሩፒ ፓውንድ ይሁን ሌላ ገንዘብ ما باكن بمونو اباكن دغمو يا شيطان وندم نو تبلوالنا سيجارا ماتيس بمنن ملكو ليوجز يميكباو اطفي تغبار نو يا سيجاران حرام النت لماسايت بركاتا نغروچن مزرزر انچلالن نغرو لماساطر يالكن سيجارا بماتيس راسن بيچا سايون يمتكوداو وندمهن غوربيتن غوادنيانا ليلوچنن بزوريا يميگنيو سوچن چمر نو مكنياتوم يا سيجارا تيس ወደውጭ በሚለቀቅበት ሰዓት በአቅራቢያ በሚገኘው ሰው ወደ ራሱ ይስበዋል በቀጥታ ሲጋራውን ከመያጠይ ሰው ይልቅ ጢሱን በተዘዋዋሪ የሚስበው ሰው የበለጠ ጉዳት የሚደርስበት መሆኑን ጥናቶች አረጋግጠዋል በዚህም የተነሳ በብርካታ ዓለማችን አገሮች ህዝብ በሚሰበሰበት አካባቢ ሲጋራ ማጤስ የተከለከለ እንዲሆን ተደርጓል አንድ ሰው በቤቱ ቢያጤስ መብቱ ነው ነገር ግን ሰዎች በሚገኙባቸው ቦታዎች ላይ ግን ሲጋራ እንዳይጤስ በርካታ ሀገሮች እግድ ጥለዋል በእነዚህና በሌሎችም ተጓዳኝ ምክንያቶች የተነሳ ሲጋራ ማጤስ እንደ ሐራም ቢቆጠር የሚደንቅ አይሆንም ሲጋራ ማጤስ ጾም ያበላሽ እንደሆነ ለተነሳው ሁለተኛው ጥያቄ በተለምዶ የሲጋራ ጢስ ወደ ውስጥ ሲስቡ ጢሱ በቀጥታ የሚሄደው ወደ ሳምባ መሆኑ የታወቀ ነው ነገር ግን ሌሎች ተጨማሪ ንጥረ ነገሮች ወደ ጨጓራችን አልፈው እንደሚገቡ መታወቅ ይኖርበታል በዚህ ምክንያት ሁሉም የሃይማኖት ሊቃውንት ሲጋራ ማጤስ ጾም በማጥፋቱ ላይ የተለያየ አቋም የያዙበት ሁኔታ የለም ስለዚህ አንድ ሰው ሲጋራው የሚያጠፋበት ጊዜ ጾሙን ማጥፋቱ ብቻ ሳይሆን ተጨማሪ ወንጀልም እየፈጸመ መሆኑን ማወቅ ይገባዋል ይህን በማድረጉም ከአላህ ሱብሃነሁ ወተዓላ የሚያገኘውን ሽልማት ይቀንስበታል በርካታ ሲጋራ የሚያጠፉ ሰዎች በረመዳን ወር የቀኑን ክፍለ ጊዜ ከሲጋራ ተቆጥበው ይውሉና ልክ የኢፍጣር ሰዓት ሲደርስ ማጤሳቸውን በመጀመር ለሊቱን ሙሉ ሲያጤሱ ይታያሉ እንግዲህ አላህ ሱብሃነሁ ወተዓላ ይቅርበላቸው እንጂ ከጾሙ ዋነኛ ዓላማ ወይንም ተቅዋ ጋር በቀጥታ የሚጻረር ድርጊት ነው ሲሰሩ የሚታዩት አንድ ሰው ሲጋራ ማጤሱን ከጎህ መቅደድ ጀምሮ እስከ ጎህ መጥለቅ ድረስ መተው የሚችል ከሆነ ይህ ሰው ሲጋራ ማጤሱን እስከ ዕለተ ሞቱ ድረስ ለመተው የሚያግደው አንዳሽ ነገርም አይኖርም ስለዚህ በሲጋራ ሱስ ለተጠመዱ ሰዎች የማስተላልፍላቸው መልእክት ቢኖር ከዚህ አደገኛ ሱሳቸው ለመገለል ከረመዳን ወር የተሻለ ምቹ ጊዜ አገኙምና ይህንኑ ምቹ የሆነ አጋጣሚ ተጠቅመው ኢንሻአላህ ከዚህ ሱሳቸው እንዲላቀቁና በላያቸው ላይ የተሸከሙትን አላስፈላጊ የሆነ ሸክም እንዲያራግፉ አደራላችኋለሁ ዶክተር ዛኪር በንግግሩ መካከል መክሩ የሚል ቃል ሲጠቀሙ ነበር የዚህ ቃል ትርጉም ምን እንደሆነ ሊነግሩኝ ይችላሉ መክሩ የአረብኛ ቃል ሲሆን ትርጉሙ የተጠላ ወይም ሊብረታታ የማይገባው ተግባር ማለት ነው እጅግ በጣም አመሰግናለሁ ዶክተር ዛኪር በእውነቱ ከሲጋራ ጋር በተያያዘ የሰጡት ማብራሪያ እጅግ አጥጋቢ እንደነበር አምናለሁ እርግጠኛ ነኝ ከዚህ ጋር በተያያዘ ሌሎች በርካታ ሊነግሩን የሚችሏቸው ነገሮች ሳይኖሩ አይቀርም በዚህ ርዕስ ላይ ብቻ ኢንሻአላህ አንድ ቀን ሙሉ ፕሮግራም እንሰራለን ብዬ ተስፋ አደርጋለሁ በተረፈ በረመዳን ወር ጾማችንን ስለሚያበላሹ ድርጊቶች የሰጧቸው ገለጻዎች በእውነቱ በጣም አስተማሪ ነበሩ እኔ በግሌ በጣም ብዙ ትምህርት እንደቀሰምኩ እርግጠኛ ሆኜ መናገር እችላለሁ ውድ ተመልካቾቻችንም እንዲሁ ጠቃሚ ግንዛቤ ጨብጠዋል ብዬ ተስፋ አደርጋለሁ